ሰላም ጤና ይስጥልኝ ዮርዳኖስ ባላለሁኝ በዛሬ ቪዲዮ ይዤላችሁ የመጣሁት የ10-ቀን የቦርጭ ማጥፊያ ቻሌንጅ ነው። ይሄንን ቻሌንጅ ዛሬ ከእናንተ ጋር ብሬ ጀምራለሁ። ለሚቀጥሉት ተከታይ 10 ቀናት ተመልሼ መጥቼ አብረን ይሄን ኤክሰርሳይዝ እንሰራለን ማለት ነው። በዚህ ቻሌንጅ ውጤት ለማየት ከፈለጋችሁ አንደኛው ነገር አመጋገባችሁ መስተካከል አለበት። ምን ምግብ ማስወገድ አለብኝ፣ ምን ምግብ ነው መብላት አለብኝ የሚለውን የሚሸፍን ሌላ ቪዲዮ አለኝ። ከዚህ ቪዲዮ ዲስክሪፕሽን ቦክስ ስር አስቀምጥላችኋለሁ። እሱንም ቼክ ማድረግ እንዳትረሱ። ሁለተኛ ደግሞ እነዚህን ኤክሰርሳይዞች ስትሰሩ አቴንሽናችሁ ወይም ፎከሳችሁ ሆዳችሁ ላይ እንዲሆን ያስፈልጋል። የማይንድ ቦዲ ኮኔክሽን እንዲኖር ማለት ነው። ሶ ኤክሰርሳይዞቹን ስትሰሩ ሆዳችሁ ኢንጌጅ መሆኑን ማስተዋል እንዳትረሱ ማለት ነው። የመጨረሻውና ሶስተኛው ነገር ደግሞ ሬፕቲሽን ወይም ደግሞ ደጋግሞ መስራት ነው ለውጥ እንድናይ የሚያደርገን ማለት ነው። ስለዚህ ዛሬ ይህን ቻሌንጅ ከጀመራችሁ ለሚቀጥሉት 10 ቀናት መታችሁ መስራት እንዳትረሱ ማለት ነው። ኦራይት፣ ያለምንም ተጨማሪ ማብራሪያ ዝግጁ ከሆናችሁ ቀጥታ ወደ ማያት ወደን ቻሌንጃችን እንጀምራለን።